ሰላም ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰ። ልዑል እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። ዛሬ ደግሞ የምታዩት እዚህ ጋር ያለውን ቆንጆ ፍትፍት የሽምብራ በቆስጣ በሽምብራ በቲማቲም የተሰራ ቆንጆ ፍትፍት ነው። ትወዱታላችሁ። ቴስቱ ራሱ ቆንጆ ጤናማ የሆነ አብረን እንሰራለን። ከዛ በፊት ግን የምታበረታቱኝ ሁሉ ልዑል እግዚአብሔር ያክብርልኝ፣ በጣም አመሰግናለሁኝ። አዲስ የሆናችሁ ደግሞ ደወሏን በመጫን ኦል የምትለዋን ክሊክ በማድረግ አዳዲስ ቪዲዮ በምልክበት ሰዓት ወደ እናንተ በቶሎ ይደርሳችኋል ማለት ነው። በተረፈ ወደ ስራው እንሂድ ማለት ነው። ልዩ ነው። በቃ በልታችሁ እማጠቁ ጤና ላይት የሆነ ጤናማ ምግብ ነው። አብረን ቆይ። የሽምብራ ፍርፍሩን ወይም ፍትፍቱን ለመስራት እዚህ ጋር ያስቀመጥኳቸው ግብአቶች አሉ። ቆስጣ ጎመን፣ የተቀቀለ ዲቤ ሽምብራ፣ ካሮት፣ ቲማቲም፣ ሽንኩርት፣ ቃሪያ፣ አንድ የሾርባ ማንኪያ በርበሬ እና እርድ፣ ግማሽ የቡና ማንኪያ ጨው፣ ቆንጆ በርበሬ፣ ዘይት። እነዚህ ነገሮች ነው የምናዘጋጀው። ወደ አሰራሩ እንሂድ ማለት ነው። እንደተለመደው ብረት ድስቴን አግልና ዘይት ጨምራለሁ። ብረት ድስቱ ግሏል። ዘይት እጨምራለሁ። አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጨምራለን። በመቀጠል ሽንኩርቱን እንጨምራለን። ሽንኩርቱን ይኸው ለፍርፍር ስለሆነ ከፍ ከፍ ሲል ሽንኩርቱ ሲታይ ደስ ይላል። እናንተ ከፈለጋችሁ ማድቀቅ ትችላላችሁ፣ እንደ ፍላጎታችሁ። ይሄ የእኔ ፍላጎት ስለሆነ ነው። ካሮቱን አብረን እና ካሮቱን አብረን እንጠብሰዋለን። በጣም ቀላል ጤናማ የሆነ ፍርፍር ነው የሽምብራ ፍርፍር። ሽምብራ ያው እንደምታውቁት ለጤና በጣም ጠቃሚ ነው። ለመቀጠል እርዱንና በርበሬውን ጨምራለሁም። በርበሬ ብዙ አይደለም የምጠቀመው፣ ደስ ትንሽ የማቃጠል ስሜት ወይም ደግሞ ትንሽ የኮስተር እንዲያደርግልን ነው ፍርፍራችንን እንጂ። ይሄ ትንሽ ጠብሰዋለሁ። ይሄን ያህል ከጠበስኩ በኋላ ትንሽ ውሃ ጠብ አደርግበታለሁ። ሁሌ እንደምላችሁ ለአትክልት ብዙም ሽንኩርታችንን መጥበስ በጣም ማብሰል አይጠበቅብንም። ፍሬሽ ፍሬሽ እንዲሆንልን አድርገን ነው መስራት ጥሩ። በውሃው ትንሽ ሽንኩርቱና ካሮቱን ካበሰልን በኋላ ሽምብራውን እንጨምረዋለን ማለት ነው። እንደነገርኳችሁ ሽምብራው ተዘፍዝፎ አድሮ ከዛ በውሃ እንቀቅለዋለን ማለት ነው። መጀመሪያ ይሄንን ከመስራታችን በፊት አሁን ከድንና አበስለዋለሁ ሽንኩርቱ ጋር ከካሮቱ ጋር እንዲበስል። አሁን እንግዲህ ሽምብራው በደንብ መብሰል አለበት። ይቡቅቅ ብሎ መብሰል አለመብሰሉን በደንብ እያወጣን ሽምብራውን ቼክ ማድረግ አለብን። እዚህ ጋር እናወጣና ሳህን ላይ
ቼክ እናረጋዋለን ሽምብራው መብሰል አለ መብሰሉ ቼክ እናረጋው እንደዚህ እናረግና እስቲ ገና ነው ቀረዋል ደረቅ ያለ ነው ከዚህም በደንብ መብሰል አለበት በቃ ሙቅ ማለት አለበት በማንኪያ እንደዚህ ስንነካው ጭፍልቅ ማለት አለበት በቃ ለስስ ብሎ አሁን ብስል ብሎልናል ሙቅ ብሎ በስሏል ቼክ አርጌዋለሁኝ በመጨረሻ ከዛ ቀጥሎ ጨው ጨምራለሁኝ ከዛ በመቀጠል ቆስጣውን ነው የምጨምረው ቆስጣ ጎመኔ ይሄ ጎመን ነገር ታውቃላችሁ ብዙ ይመስላል ሲገባ ባዶ ሆኖ አሁን ሻብረን እናበስለውና አሁን በመጨረሻ ቲማቲሙ ጣል አደርግበታለሁኝ ከዛ ቃሪያውን ፍሬሽ እንዲሆንልን ብዙም አናበስለውም ቲማቲሙንና ቃሪያውን ጀስት ሙቃችሁ እንዲሞቀው ሙቅ እንዲያደርገው ነው የምከተው ከዛ ፓርስሊን ጨምራለሁኝ አሁን ይበቃዋል መረቄን አሁን መፈትፈት ብቻ ነው አሁን በስሎልናል መፈትፈት ብቻ ነው እዚህ ጋር እንደምታዩት እንጀራ በጣም ትንሽ ነው ያደረኩት ለምን ሽምብራው ስላለ እንጀራ በጣም ትንሽ ነው የምናደርገው እንጀራ አናበዛም ማለት ነው ይሄው እንግዲህ የሽምብራ ፍትፍታችን እዚህ ጋር እንደምታዩት በዚህ መልኩ ሰርቼዋለሁ ማለት ነው ጤናማ የሆነ ጨረሻ ፓርስሊን ደግሞ ቶፕ ላይ እናረግበታለን አሁን ከስር እንጀራውን ልቅ እያረግን እያወጣን እንመገባለን ማለት ነው ጤናማ የሆነ በልተነው የማይከብደን የምግብ በዛ ላይ ደግሞ የትም ቦታ የምናገኘው አገራችንም ሆነ የትም ቦታ በቀላሉ ገዝተን የምናገኘው ለኑሮ የሚረክስ የምግብ አይነት ነው ማለት ነው እንደምትወዱት እርግጠኛ ነኝ እንግዲህ እንደምታዩት የሽምብራው ፍትፍት በዚህ መልኩ ተጠናቋል እኔ በዚህ መልኩ አቀርባለሁ ማለት ነው እንግዲህ ከወደዳችሁት እናንተም ሰርታችሁ ተጠቀሙ በጣም ቀላል ለኑሮ የሚመች እንደገና ደግሞ ጤነኛ ምግብ እንደምትወዱት እርግጠኛ ነኝ በተረፈ አብራችሁ ስለቆያችሁ ከልብ በጣም አመሰግናለሁኝ ሰላም ሁኑ ባይ